እንደዚህ አይነት ሰዎችን بنበረታታ ጥሩ ነው የኔ ቤተሰቦች ሞዳችሁ ማከብራችሁ እነዚህን ሰዎች ወይ ነው እኔ መስዋብ ሰው ወይ ሰላም ጤና ይስጥልን ውድ ተወደዳችሁ የወይኒ ቲዩብ ተከታታዮች እንዴት ናችሁ ላይ ደህና ናችሁ ወይ እግዚአብሔር ይመስገን ደህና ነኝ እናንተ በያላችሁ በሰላም ሆኖልኝ ውዶቼ ዛሬ እንግዲህ ከዚህ በፊት የለቀኩትን ቪዲዮ እንግዲህ ኮሜንት ትንሽ አይቼ ነበር ከቪዲዮዎች እጅግ በጣም ያየሁት እስከዛሬ ይሄንን ነው ምክንያቱም ያየሁበት ደግሞ ምክንያት ሰዎች ለስፖርት ያላቸው ግንዛቤ ምን ያክል ነው ብዬ ለራሴ እስቲ ቆይ ማወቅ ስለፈለኩኝ ኮሜንት ገብቼ ለማንበብ ቻልኩኝ ማለት ነው ብዙ ጊዜ እኔ ለቃለው ቪዲዮ ግን ብዙም እንደዚህ እንትን አለልም ነበር አሁን ግን እቺን ቪዲዮ ለማየት ሞከርኩኝ ከዚህ በፊት የተለቀቀውን እዛ አንዳንዱ እኔ መወፈር እፈልጋለሁ ያው መወፈር የሚፈልግ ለመወፈር ለሚፈልገውን ቪዲዮ ማየት ነው የሌላ ሰዎችም ሰርች አድርጎ ማየት ነው ይሄ ግን የተለቀቀው መወፈር ለሚፈልግ ሰው ውፍረት ላስቸገረው ሰው እዛ ሴት በቃ ይሄ ብቻ ነው እኔ መክሳት ነው የምፈልገው አረ እኔ ቀጫጫ ነኝ አረ እኔ እንደዚህ ነኝ አረ እኔ ለእናንተ ሳይሆን በቃ እኔ ወፍረው ለሚሰቃዩ ልጆች በጣም ብዙ ሰዎች ያቃቃቃለው ማለት ነው በየፕሬሽር የሚደረጉ ምን ለመክሳት በጣም ብዙ ነገሮች የሚጠቀሙ መዝረጥረጥ ለማይፈልጉ ቅርጻቸውን ውበታቸውን ራሳቸውን ሴትነታቸውን ለሚጠብቁ ልጆች ነው ለከሳችሁ ከስታችሁ ለመወፈር የምትፈልጉ ከሆነ የሚወፈር ቪዲዮ ማየት ለመወፈር የምትፈልጉ ደግሞ ከሆነ ለሚወፈር ነገር መጠቀም የምትፈልጉትን እኔ እዚህ ጋር የአንድ ሰው ፍላጎት ሰውን ያቀረብኩት መክሳት ለሚፈልግ ሰው ምክንያቱም በጣም ወፍሮ ለሚሰቃይ ሰው ይህንን ብታደርጉ እና እንደዚህ አይነት ነገር ብትሰሩ ብትበሉ መልካም ነው ብዬ ነው ይህን ቪዲዮ ያቀረብኩት አንዳንዱ ጸሎት ይላል ብንጾም እኮ እንከሳለን ምናምን አሁን ይህንን እኔ እንጃ ከእግዚአብሔር ጋር ራሱ ግብ ግብ በሚያዝ ኃጢአት ነው አንድ ሰው ለመክሳት ብቻ የሚጾም ከሆነ ይሄ በረከት ሳይሆን በላ ማውረድ ነው እንዴ እግዚአብሔርን ለምንድን ነው ከዚህ ጋር የምናስገባው ብንጾም እኮ እንከሳለን ጾም ሰሎ ብናደግ ሰው ለመክሳት የሚጾም ከሆነ ይሄ ትርጉም የለውም ፈጣሪውን ወዶ ደስ ብሎት ፈልጎ ሲሆን ደስ ይላል ባይዘወይ ከዚህ በፊት ያያችሁት ቪዲዮ በጣም ብሰሩት ቦርጭ ላላችሁ መልካም ነው ይሄም አሁንም ላችኋለሁ ቦርጭ ላላችሁ ከቅድም ልጁ የሚሰራው ስፖርት በጣም አሪፍ ነው ለቦርጭ እንደሱ ብትሰሩ በየቤታችሁ አሪፍ ነው እዚህ ጋር ያመጧቸው ግን ኮሜንቶች በጣም አይተው ቪዲዮውንና ለስፖርት ያላችሁ አመለካከት በጣም ገራሚና በጣም ልዩ ስለሆኑ እኔ ያመጣሁት በዛው ሰብስክራይብ እያደረጓቸው እንደዚህ አይነት ሰዎችን ማመስገን ይልመድባችሁ እኔ አሁን ከዚህ ውስጥ 2-3 ነው ይሆናል በቴሌግራም ማወራቸው ሌሎቹን አላቃቸውም ግን እንደው ኮሜንታቸውን ሳይ ማበረታታት ጥሩ ነው አይደል አንዳንዴ እስቲ ከኔም ቀጥላችሁ ሌሎቻችሁም ደስ የሚል ኮሜንት ነገር ስታገኙ ቪዲዮን የሚጠቅስ ምክንያቱም አሁን የምናገኘው ቪዲዮን የማይጠቅስ አራባና ቆቦ ስለሆነ ቪዲዮን አይተው የቪዲዮን ትርጉም ለሚሰጡ ሰዎች ማመስገን አለብን ምክንያቱም የሰለቸን ቪዲዮን ሳያዩ የሚሰጡ ኮሜንት ስለሆኑ ቪዲዮን አይተው ደግሞ ኢቨን ራሱ ርዕሱን አይተው ራሱ የሚጽፉ ሰዎች ስላጣን እንደዚህ አይነት ሰዎችን ብናበረታታ ጥሩ ነው የኔ ቤተሰቦች ሞዳችሁ ማከብራችሁ እነዚህን ሰዎች ሰብስክራይብ እንድታደርጉልኝ በራሴ ቻናል ስም ጠይቃችኋለሁ ሰብስክራይብ ማድረግ አይከፈልበትም በዛውም የኔን ኮሜንት ላይክ ሼር ለምታረጉልኝ ለምታበረታቱኝ እጅግ በጣም አመሰግናለሁ ብዙ ጊዜ ሰብስክራይብ አድርጉ ብዬ አላውቅም ነበር ማለት እንጃ ሰው የፈለገውን ማድረግ የሚችለው ስላልን ሳይሆን ግን ብናስታውስ ደግሞ መልካም ነው እና ሰብስክራይብ ኮሜንትም ላይክም ለምትሰጡኝ ለምታበረታቱኝ ደግሜ በጣም ነው ማመሰግናችሁ ለማለት እወዳለሁ በጣም የሚያስቁ ኮሜንት አሉ በጣም ደስ የሚሉ ኮሜንት አሉ ኢቨን ከየት ተነስቼ የት እንደደረስኩበት ሁሉ ቪዲዮን አይተው የሚጽፉ ልጆች አሉ ይሄ ከማየት ነው ገባችሁ
ለማየት የሚመጣ ጽሑፍ ነውና እጅግ በጣም አመሰግናለሁ ክብሩልኝ ሁላችሁንም እዚህ ጋር ያው ስለሚታይ ቻናላችሁ መናገር ያስፈልገኝም ብዬ ነው እና ወድጄ አመሰግናለሁ እና መክሳት ለሚፈልግ ሰው ነው የቪዲዮ የተላለፈው እንጂ ወፍሮ ለምሳሌ አሁን እኔ ቀጭን ሆኜ ቀጭን ሆኜ መወፈር ከፈለኩኝ ሌላ ቪዲዮ ነው ማየት ያለብኝ አይደለ? ወፍሬ መቅጠን ካለብኝ ደግሞ ይሄ ቪዲዮ ነው መታየት ያለበት። እኔ ደግሞ ውፍረት እጠላለሁ ለሚል ደግሞ ይሄን ነው ማየት ያለበት። አይ ውፍረት ወዳለሁ ውፍረት ወዳለሁ መካከለኛ ውፍረት ወዳለሁ የሚል ደግሞ ራሱን መጠበቅ ነው። በምግብም እንዳይወፍርም እንዳይዘረጠጥም በምግብም በስፖርትም ራሱን መጠበቅ ነው። ይሄ ደግሞ አይጎዳ እኔ የምጠቀማቸው ነገሮች ራሳቸው ናቹራል የሆኑ ነገር በተፈጥሮ ነገር ኬሚካል የለው ዘዋዝንኬ የለው ሁሉ ነገር ኦሪጂናል የሆኑ ነገሮች ናቸው። በጣም ነው ደስ የሚሉት እና ያው ራሳችንንም ለጤናችንም ብንጠብቅ ጥሩ ነው። እንደዚህ ዘይት መብላት እኮ ይሄ ፓስታ መኮረኒ በርገር ምናምን እኮ መብላት እኮ ብዙም ጤነኛ ያረጋል አይመስለኝም። ያስረጃል ቶሎ ካለ እድሜያችን ግዝፍ ነው የሚያደርገንና ለውፍረትም ብቻ ሳይሆን ለወደፊት ጤናችንም መልካም ነገሮችን አታክልት ነገር ብናዘወትር ይሄ ይመከራል። በሽታ የሚመጣው እኮ ወዶ አይደለም። ሰው ደም ግፊት ስኳር የሆነ ነገር እኮ የሚይዘው እኮ ያው በምንበላቸው ምግብ ነው። ገባችሁ? ስለዚህ አንዳንዴ ሰው ሲለቅ ቪዲዮ ኦኬ አው ለመክሳት ነው ስለዚህ ይሄ ጠቅሟል ጥሩ ነው በቃ እናንተን የማይመለከት ከሆነ ወይ አይታችሁ መልካም ኮሜንት ጽፋችሁ ማለፍ ነው። የምትጠቀሙበት አይነት ደግሞ ከሆነ ያን ቪዲዮ አይታችሁ ራሱን ኮፒ አርጋችሁ ከፍታችሁ አይታችሁ መጠቀም ነው። ስፖርት መስራት ምግባችንን ማስተካከል ጥሩ ነው። በዛ ላይ ስፖርት የአይምሮ ነጻነት ነው። አይምሮአችን እንዲዳብር መልካም እንድናስብ ጥሩ አመለካከት እንዲኖረን በጣም ጥሩ መንፈስ እንዲኖረን ያደርጋል። ይሄንን ለሚሰራ ሰው ለተው ምክንያቱም የሚሰራ ሰው እንደዚህ ብሎ መናገር ትንሽ ከባድ ነው ምክንያቱም ስለማያውቀው ስሜቱን ለማያውቀው ደግሞ መናገር ኃጢአት አይደለምና ስፖርት በመሰሩበት ሰዓት ላባችሁ በጣም ሲወጣ ብዙ ነገሮቻችሁ ነው የሚዞላችሁ የሚወጣው። በሽታ ራሱ ካለ በላብ ሰው እንኳን ፓናዶል ወጦ አሞት ራሱ ለጥ ብሎ ተኝቶ በላብ ሲወጣለት ሲነሳ ይሻለው የለ። ስፖርት ደግሞ ሞር ነው በቃ ሞር እንዳለ ነው የሚያወጣላችሁ። ከዛ ጽድት ብላችሁ ገላችሁን ታጥባችሁ እንዴት አይነት ስሜት እንደሚሰማችሁ ማለት ነው። ያንን እኔ ስለማውቀው ነው የምነግራችሁና ስፖርት በህይወታችን ወሳኝና ጥሩ ነገር ነው። እጅግ በጣም ጥሩ። ማንችል ከሆነ ራሱ ጂም እንደኔ ዋና ቦታ ወይ ጂም ሄድማችሁ ከሆነ በቤታችን ለስልካችን ታይማችንን ሰጥተን ለፌስቡክ ለቲክቶክ ሰጥተን እንጠቀም የለ 2 ሰዓት 3 ሰዓት ያችን ሰዓት 30 ደቂቃ 45 ደቂቃ እንኳን አቤታችሁ ሰው መተኙበት አካባቢ የሆነች ነገር አንጥፋችሁ ብትሰሩ ከዛ በኋላ አንድ ቀን ሁለት ቀን ሶስት ቀን ብትሰሩ ከዛ ይለምዳል ሰውነታችሁ ይለምድና ሳሰሩ እንትን ስትሉ በጣም ነው የሚያስጠላችሁ። እና አሁን ስፖርት ቤት ሁለት ቀን ባልሄድ መቤቴ ነው የምላችሁ በጣም ነው የሚያስጠላኝ። ኢቭን ጓደኞቼም ለነገሩ አያስቀምጡኝም ሌላ ዜጎች ናቸው ሙሉን ግን በቃ እኔ ራሱ እነሱ ራሱ ባይደዋውሉልኝ ምናምን ባይሉኝ ራሱ እኔ አያስችለኝም። በጣም ፍላጎት አለኝ የመሄድ ምክንያቱም ከኢትዮጵያ ጀምሮ እስካሁን ድረስ የምሰራው ስለሆነ ማለት ነው። ስሜቱን ሁኔታውን እንትኑን ስለማውቀው መተው አልችልም። እና ወዶችዬ ኮሜንት ስናደርግ ቪዲዮችንን ለማየት ምንድን ነው ብላችሁ ለማጣራት አንዳንዴ የማይገባን ነገር ራሱ ጽፈን እናወጣለን ማለት ቋንቋ እንኳን የማይገባን ከሆነ በሚገባን ቋንቋ ደግሞ መሸዋወር ጥሩ አይደለም። እና
هلا مالت هدى لو دوشي سلنا برنجيزي اكزيابيري تمسا قنيون سبسكرايب كومينت يارغاش قواتن يوشينا برطاتو اللين هنينم سبسكرايب كومين لما تارغوين مرت كومينت لما ساتوني جيك بطاهم مسا قنالو بزو كومينتو اتشالو سلالو طوتي كارتا يا قنيو تنونا في اللي فيديو طوت بيا الله تشوبت ماملاك ولادي تاملاك توارك اللين تيوب اغراش لن تتقبك اللين بليلا فيديو سكامن قناين وين وين انا مش وين يا وين علي وين يا